አልታ የለባትም ህመም የለባትም ላለው ይሄው ማስረጃዬን ይሄን አይንክ የሚያየው ነገር ነው የሚፈርድ ነገር ነው ይሄ ታከምኩበት ነው ሳምባው ሷት መስለም ገብርኤልን መድኃኒዓለም ውዬ ነው መጣሁት መድኃኒዓለም ትል ነበር እኔም ነገ ጧት ያንቺ ጣ ነው የሚያጋጥመኝ ያንቺ ጣ ነው የሚደርሰኝ ለራሴ ነው አሁን ላንቺ ሳይሆን ለራሴ ሰጋውኝ ሷን በጀርባዬ አስኮን ጭንቅላቴ ላይ ጨምሬ ያሳደኩት እኔ ጌታ አሳድጋኛለች ተቃጥላ ለፍታ ለዚህ የሚያበቃችኝ እሷ ነች ታመጣው ትደግልኝ ብዬ ጎረቤት አሮጊቷ ምን ይሉኛ እድር ልትበላበት ነው እንጂ አሁን እቺ ልታርግ ነው ሲሉኝ እኔ መጀመሪያ ወገን የለኝም ብቸኛ ነኝ ምንም የለኝም ብዬ ነበረ እናቷ ሞታ አባት ነው እባክህ ታዲያ እንብርቷ ለምን ተጎተተ እኔም ሐኪሙ ጎትተው ያውጣው እኔ ምን አውቃለሁ ይህንን ያክላል እንብርቱ ረጅም ነው ተስማሙ ተታረቁ የሚል የለ የሚያጣላና በቃ ያልሆነ ቃላቶችን የሚናገር ብቻ ነው ያለው በቃ ሳደርኩ መቼም ደሃ ጉጉ ነው ታግዘኛለች ብዬ ነበር ተስማምቼ ተፈቃቅሬ እንደ በፊታችን እናቴ ልጄ ተባብለን ከእሷ ጋር መኖር ነው የምፈልገው ውጪ ከላኳት በኋላ ታግዘኛለች ብለው ነው አይደል ታግዘኛለች ትጦራኛለች ብዬ ሰደ ታዲያ ታግዞት ነበር ያሰቡትን አገኙ አሁንም ጨርሶ ጨምሮ እግዚአብሔር ይስጥሽ ዘመንሽን ይባርከው ያላሰብሽው ነገር እግዚአብሔር ይስጥሽ እዚህ ጋር እኔ እናቴን ማንም እንዲናገርብኝ አልፈልግም እኔ ልናገራታለሁ ቅቤ ላኪ ባትል በርበሬ ላኪ ባትል የቴድን ከነቴራ ላኪ ባትል ካሴት ላኪ ባትል ከዚህ በኋላ ሳንቲሙ ይመጣል የሚለውን ነገር አላስበው አልፈልግም ቅድሚያ ሳንቲሙን ሳይሆን ጤንነትና የኔና የሷ ሰላምና ፍቅር ነው የምፈልገው እሷ ስምንት ቆመና ከብት ልብስ ሲሸጥብኝ ጋቢ አውጥታ ለሰው ስትሰጥብኝ አልተናገርኩም ወርቄን አውጥታ ስትሰጥ አልተናገርኩም እውነት ንስሐ መግባትም ስለምፈልግ በቃ ከዚህ በኋላ ንስሐ ገባሁኝ ለራሴ ይቅር በሉኝ ከልባችሁ በመሀን አንጀቷ ያሳደገችኝን ደረቅቱታን አጥብታኝ ያሳደገችኝን እግዚአብሔር እንዳረገኝ ይሆናል ገብርኤል እንዳረገኝ ሰላም ጤና ይስጥልን ክብራትና ክብራን የዮሐ ሚዲያ ቤተሰቦቻችን እንደምን አላችሁ በእያላችሁበት ያለም ጫፍ ሰላምታችን ይድረሳችሁ ዮሐ ሚዲያችን የተለያዩ በጎ ስራዎችን ሰውኛ የሆኑ ሐሳቦችን አዝናኝ አስተማሪ ፕሮግራሞችን በዩቲዩብ ቻናላችን አማካኝነት ካላችሁበት ያለም ጫፍ ከዚህ ከኢትዮጵያ ሆነን ያደረስናችሁ እንገኛለን በርካታ ፕሮግራሞች አሉ በዮሐ ሚዲያችን ላይ የሚተላለፉ እንድትከታተሉ ከፈለጋችሁ ቤተሰብ ካልሆናችሁ ቤተሰቡን ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ በዮሐ ሶመርሃ ግብራችን ላይ ነው የምንገኘው በዛሬው የዮሐ ሶመርሃ ግብራችን ላይ እዚህ ኮልፌ አካባቢ ነው የተገኘነው ከአራት ቀናት ከአምስት ቀናት በፊት አንድ ባለ ታሪክ ወደናንተ አቀረበን ነበር በቴሌም ትባላለች ባለ ታሪካችን ከአረብ ሀገር በስደት 13 14 አመት ገደማ ኖራለች በርካቶች የተቀባበላችሁት ቪዲዮ ነበር በርካቶችን አሳዝኗል አስከፍቷል የነበረው ሁኔታ ከዛ ባሻገር ብዙ ነገሮችን ብዙ ሐሳቦች የተንጸባረቁበት ቪዲዮ ነበር ከአምስት ቀናት በኋላ በቴሌም ለህክምና ያስፈልገኛል ብላ የተናገረችው ገንዘብ አግኝተናል በእናንተ በተመልካቾቻችን ድጋፍ እጅግ አድርገን እናመሰግናለን ክብረት ይስጥልን በወጣ የተካ መልካሙ ቦታ ሁሉ ትገኙ ዘንድ እንመኛለን ዛሬ ከቤቴሌም ቤት ተመልሼ መጥቻለሁ ከአምስት ቀናት ቆይታ በኋላ ቤቴሌም ታመሰግናለች ቀጣይ የህክምና ጉዞዋን እንዴት እንደሆነም እንዲሁ እንጫወታለን ከዛ ባሻገርም ከዚህ በኋላም ድና ተሽሏት ደግሞ ሌሎች ፕሮግራሞችም በሷ በኩል ያሉ ሌሎች ሐሳቦችንም የምናንጸባርቅ ነው የሚሆነው ብዙ ምናወራቸው ነገሮች ይኖራሉ ሚልኪያስ ጌታቸው ነኝ ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ይቆያል አብራችሁን ቆዩ ቤቲ እንዴት ነሽ ደናንም ሰላም ነሽ ሁሉ አማን እግዚአብሔር ይመስገን አምስት ቀን አካባቢ አምላክ ነው ነበር የመጣ ነው አምላክ ነው አሁን እንዴት ነሽ ተመስገን እግሪሽ እንዴት ነው እግሪም ያው እግዚአብሔር ይመስገን በእምነት በጸበል መጀመሪያ በሃይማኖቴ እየሄድኩ ነው ተመስገን ያው ህመሙም እንዳለ ቢሆንም አሁን ግን ያው ከእግዚአብሔር ፍቃድ ጋር በኢትዮጵያ ወገኖች በአረብ ሀገር ላሉት በአውሮፓ ላሉት በኢትዮጵያም ላሉት በእነሱ አማካኝነት ከእግዚአብሔር ፍቃድ ጋር ያው ሰኞ ወደ ህክምና የሚሄድ ተስፋ አለኝ አናግሬያለሁ ዶክተሩንም
ሌላም እህቴ አንድ እህቴ ስፔሻል ዶክተር አናግራልኛለች። ከሱ ጋር ያው ከእግዚአብሔር ፍቃድ ጋር በቃ ሰኞ ህክምና ይጀምራለሁ እላለሁ። ይሄን የሚመስለው ያለው ነገር እኔ በጣም ማመስገን ፈልገው መላ ለኢትዮጵያ ህዝብ እኔ መጀመሪያ ወገን የለኝም ብቻኛ ነኝ ምንም የለኝም ብዬ ነበር። አሁን ግን በጣም ከእግዚአብሔር በታች ወገንም እንዳለኝ እናትም እህትም ወንድምም ሁሉ ነገር እንዳለኝ አመኛለሁ። እጅግ በጣም ነው ማመሰግናችሁ። ቃላት ያጥረኛል ለማመስገን። ከምንም በላይ እኔ ሳይሆን ቸሩ መድኃኔዓለም እመቤቴ ቅድስት ድንግል ማርያም እሷ ሁለታችሁን ባላችሁበት ትክፈላችሁ። ምንም የምለውም ነገር ቃላቶች ያጥረኛል። እውነት ለመናገር እንዲህ እንዲህ ብዬ ለማውራት ከባድ ነው። በጣም ደስተኛ ነኝ። ማለቅስ ልጅ አልሆንም። ጠንካራ ነኝ። አንድ እህቴ ጠንካራ አርጋኛለች። በጣም ጠዋት ማታ ከሰዓት ስትለኝ የምታጽናናኝ እህት ሰጥቶኛል። እናንተም እህቶቼ ናችሁ፣ ወንድሞቼ። በሚዲያ ነው ያወቅኳት፣ በምንም አላቃት። እግዚአብሔር አሁንም ዘመኗን ይባርክልኝ፣ እግዚአብሔር ያቆያት። እውነት በጣም መልካም መልካም ከምላችሁ በላይ። ከየት ሀገር ነው የምደውልልሽ? ከአሜሪካ። እውነት እግዚአብሔር እድሜና ጤናዋን ይስጣት። በጣም በጣም ከምልሽ በላይ ይሄን መልእክት አንድ ማስተላልፈው ላንቺ ነው። እውነት እኔ እንጃ ምን ብዬ እንደምናገር ቃላቶች ያጥሩኛል። እግዚአብሔር አሁንም ጨርሶ ጨርሶ ጨምሮ ጨምሮ እግዚአብሔር ይስጥሽ፣ ዘመንሽን ይባርከው፣ ያላሰብሽው ነገር እግዚአብሔር ይስጥሽ። በቃ እኔ መናገርም ስለማልፈልግ ነው። ይሄን ይመስላል ያለው ነገር። አመሰግናለሁ በጣም። ስልክ ሽረፍት የለውም አሁን ራሱ። እውነት እዚህ ቁጭ ብለን ብዙ ስልክ ያስተናግድሽ ነበር። በጣም ብዙ ወዳጆች አግኝተሻል። በዮሐ ሶመራሃ ግብራችን ላይ እንደው ከገንዘብ ድጋፉ ከእርዳታው በጣም ከምን በላይ ብዙ ጊዜ የሚያስደስተን ሰዎቹ ጋር ተመልሰን ስንሄድ በጣም ብዙ ወዳጅ አፍርተው ነው የምናገኛቸው። እውነት ነው። እስቲ ከነበሩ ደውሎች መካከል እንደው የምታስታውሽው ልብሽ የቀረ ሀሳቡ የነገሩሽ? አረ በጣም ብዙ ሰዎች አብሶ በአውሮፓ ሀገር አረብ ሀገር ብቻ ሳይሆን ሁሉም የራሱ ቁስል አለው። የሆነ ውስጡ የሚሰማው የነደማ ህመም ያለው ህዝብ ነው በብዛት እኔ ጋ ሲያናግረኝም የነበረው። ብቻ አንድ ወንድሜ እኔ እንጃ ብስማ እኔ ብቻ አይደለም ያስለቀሰው። እውነት እኔ ጋ የመጡ ልጆች አንድ እህቴ በጣም ወዳት እህቴ ደግሞ አለች እሷን ሁላ ራሱ አሳምሟት ወደ ሆስፒታል ደረጃ ያደርሳለች። እህቴ ልበልክ አብሮ አደጌ ነች፣ ጎረቤቴ ነች። ስደት ላይም አብረን ብዙ አመት የሰራን ልጅ ነን። እሷ ታማ ሆስፒታል ደረጃ ደርሳ ሄዳለች። በሰውየው እንባ እያለቀሰ ስንት አመቱ ነው ወደ ኢትዮጵያ አልገባም። እኔም ነገ ጧት ያንቺ ጣ ነው የሚያጋጥመኝ፣ ያንቺ ጣ ነው የሚደርሰኝ። ለራሴ ነው አሁን ለአንቺ ሳይሆን ለራሴ ሰጋውኝ ፈራውኝ ነው ያለው የሰውዬ ካለው። ያኔ አሁን ከኔ ከተናገርኩት ገንዘባችሁን እንደዚህ አድርጉ። ያው ሰውየው ረጅም አመቱ ነው ወደ ኢትዮጵያ ገብቶ ያቀም ቤተሰቦቹ ጋር ሳንቲሙን የሚያስቀምጠው ቤተሰቦቹ ጋር ነው። ገባክ? አሁን እኔም እኔ ፈራሁት። አሁን ለራሴ ላንቺ ሳይሆን ለራሴ ነው ያ ነገር። በቃ እንደ ሴት ልጅ እያለቀሰ ያወራኝ የነበረው በዛ የተነሳ ያቺ እህቴ እዚህ ያቺ ጋር እኔ ጋር መታ ነው መታ እኔ ጋር እኔ ልጠይቀኝ መታ አመማት። ታማ ሆስፒታሉ ላይ ደረጃ ደርሳለች። ጭንቀት አለባት። በቃ በጣም ተጨነቀች። ሰውየው ሲያለቅስና አብራው ነው ስቲል ያለቀሰችው ሲያወራ ስሰማ በእኔ ስልክ ላይ አለቀሰች። ወዲያውኑ ፌንት ነቀለችብኝ እዚህ ቤት ውስጥ። ከዛ ወደ ሆስፒታል ሄደች። አመማት በጣም ይሄና አለ አሉ ልልክ ነው ወገኖቻችን። ስለዚህ እግዚአብሔር እናንተንም የሚጠብቃችሁ ጥንቃቄ እናድርግ። እኔ በቃ እኔ ምንም አልፈልግም አሁን ህክምናዬን ከመታከም ብቻ ሳይሆን ጥንቃቄ እናድርግ፣ ራሳችንን እናስብ። ብር ለሆነው ላልሆነው መላኩ ተገቢ አይደለም። ነገ ጧት የሚፈጠረው ነገር አይታወቅም። ማናችንም ጓዳችን አይሞላም። ይህንን ትምህርት መስጠት ፈልጋለሁ። ሚዲያዎች አካባቢ ብዙ ስልኮች ተቀበልኩ አልሽኝና የተወሰኑ የማህበራዊ ድረገጾችም የእኛን ቪዲዮዎች ተቀባብለውታለና እስቲ ወደ እሱኛው ጉዳይ እንመጣለን። ከዛ በፊት ግን አሁን ሰኞ ላይ ህክምና እንጀምራለን። ይህንን ቪዲዮ ስንቀርጽ
አርብ ቀን ነው መተን እየቀረጽን ያለ ነው። ሰኞ ጳጉሜ አንድ ነው የሚሆነው መሰል ካልተሳሳትኩ። አዎ ጳጉሜ አንድ ላይ ወደ ህክምና ተጀምሮ እንደ ግዚያት ፍቃድ ለአዲስ አመት ተሽሎሽ ልናገኝሽ እንችላለን። እንደ እግዚአብሔር ፍቃድ እመኛለሁ። ምንድነው እስቲ የህክምናውን ፕሮሰስ እናውራ። አሁን አቤት ሆስፒታል ነበርን የነበር ነው። ከዛ ባሻገር እዚህ ጋር እንግዲህ በርካታ ዶክመንቶችን ያየው ነበር። ይሄ አረብ ሀገር ታከምኩበትና እዚህ ቪዲዮ ነው። ብዙ የሰዎችም እንትን ያሉ ናቸው። እያንዳንዳቸውን ታስረጅልኛለሽ አንቺን ለተመልካቾችና ብዙ ሰዎች የመጀመሪያው ቪዲዮ ላይ ህክምናው ትክክል ነው ወይ ማስረጃ ተጠቀሰም የሚሉ ሀሳቦች ወደኛ ወደ ስቱዲዮ መተው ነበር ወደ ፕሮግራም ክፍል ሰዎችና የመጀመሪያው ጉዳይ አረብ ሀገር ላይ የነበረው ህክምና ምንድነው የነበረው? እስቲ እሱን አስረጂ። የመጀመሪያው ህክምና ታከምኩት ያው ፊሮ ወጋይ ባልኩክ በሱ ካንዴም 3 ያደረኩት የህክምና የነሱ እነዚህ ናቸው ወረቀቶቹ። በመቀጠል ደግሞ ሳምባታምም ያለው ይክ ነበር። የሳምባም ደግሞ አልታ የለባትም ህመም የለባትም ላለው ይሄው ማስረጃዬን ይናይንክ የሚያዩ ነገር ነው የሚፈርድ ነገር ነው። ይሄ ታከምኩበት ነው ሳምባው ይነግራል መጠኑንም ስንት እንደሆነ። ይሄንን እዛው ኦፕራሽን ያደረኩባቸው ወረቀቶች ናቸው። ሲዲም አለ ይሄኛውም ያው እዛ የታከምኩበት ነው እንደምታዩት። የሳምባው ማለት ነው። አይ ይሄኛው የሳምባው ሳይሆን የግሬ የግሬሽ ማለት ነው። ይሄው የግሬ ነው ይሄኛው ጠቅላላ። ስካን እንደዚህ እንትኑ ስገብቼ ነው እዛ የተሰራው። ሲቲ ስካን ይሄ የተሰራውበት ያው ሲዲውም አንድ ላይ ተያያዘ ነው ከዚህ ጋር የታከምኩበት ማለት ነው። ይሄኛውን እዛ የታከምኩበት ነው። አሁን ይሄኛው ደግሞ ከአርባ ጋር ታክሜ ከጨረስኩበት በኋላ በቃ ካቀማቸው በላይ ሲሆን ወንድሞቼ እቶቼ ቤት ላይ አሉት ያሳከሙኝ የህክምና ወረቀትም ነው። በግሌም የታከምኩት አለ ከነሱ ጋርም የታከመበት ወረቀት ነው። እነዚህ ይሄው እነዚህ ያሉ ያኛው የዚህ ኢትዮጵያ ነው። ይሄኛው ይሄ ኢትዮጵያ ነው። ይሄኛው እዛ የታከምኩበት ወረቀቶች ናቸው እነዚህ። ያው እዚህ ጋር ማለልክ ይሄ መድኃኒት ምናምን የገዛውበት ወረቀቶች ናቸው። ሆስፒታሎቹ የሁሉም ሆስፒታል ይለያያል። አዎ ተመልካቾቻችን እንግዲህ ይሄኛው ሌላ ሆስፒታል ነው። ይሄኛው ሌላ ሆስፒታል ነው። መድኃኒቶች የተገዙበት ሆስፒታሎቹ ይጻፉልኝ ሪፈር። እነዚህም ይሄው ሌላ ሆስፒታል ነው። ያንዳንዳቸው ሁሉም ሆስፒታሎች አሉ። ይሄው ስቲል ይሄኛው ሌላ ሆስፒታል ነው የታከምኩበት። አልታከመችም ቤሩት ላይ አልታመመችም እንዴ የለም አቃለሁ። ለምን ስለሚያቀኝም እርዳታም ስለተደረገልኝም እዚም ደግሞ አላመማትም ለሚለኝ ወገኖቼ ጳውሎስ መክብብ መታሰቢያ የውስጥ ደዌ ፊዚዮቴራፒ ልዩ ክሊኒክ የታከምኩበት የግሬ ጉዳይ ይሄ እዚህ ከመጣሽ በኋላ ሶስት አመት ጊዜ ውስጥ አዎ ወረዳው አጽፎልኝ የ15000 ብር ወረዳ ድጋፍ ደብዳቤ ይሄው ይሄ የወረዳ ድጋፍ ነው። ለዚህኛው ለፊዚዮቴራፒ ልሰራበት የ10 ቀን ፊዚዮቴራፒ የተሰራሁት 15000 ብር ነው ሴትዮዋ ድጋፍ ያደረገችልኝ ለዚህ ብቻ በነጻ። ያለብኝን ችግር ተነግሯት በደብዳቤ በራሴ በአካልም ስታይ አመነች። ያው ግሬን 10 ቀን እዛው እሷ ጋር ፊዚዮቴራፒ ተሰርቻለሁ። ጳውሎስ ይሄው እዚህ ጋር ነው እኛ ሰፈራችን እርቀትም የለው እዛ ተሰርቻለሁ። ጳውሎስ መክብብ የሚል ይሄው የታከምኩበት ይሄ ደግሞ የወረዳው ድጋፍ ያደረጋልኝ ነው። ያኛው የወረዳው ድጋፍ የተጻፈበት ነው። አዎ ይሄኛው የጳውሎስ ነው። ይሄኛው የጳውሎስ ነው። ይሄ ደግሞ ወረዳው ድጋፍ የተደረጋልኝ ነው። ይሄን ይመስላል። ሁለተኛ ደግሞ በአንዳንድ ነገር እኔ ወረዳን ማመስገን እፈልጋለሁ። ይሄው ይሄም አለ ይሄኛውም እንደዛው ነው። ማመስገን እፈልጋለሁ ወረዳውን። የዛን ቀን ግን ያው እንትን ሆኜ ስለወረዳውም ያወራሁት ብዙም ነገር የለም። ያው እህታችን ጎረቤታችን ያወራችልኝ እኔም ውስጤ ጥሩ ስላልነበረ ታመሜም ስለነበረ ስሜታዬም ስለሆነ አላወራሁም። እኔ ወረዳ አላደረገልኝም አላልኩም። በሚችለው አቅም ወረዳ አርጎልኛል። ግን በጣም ከምንም በላይ እኔ ወረዳ ላይ የደገፈችኝ ስነ ወርቅ የሴቶች ጉዳይ ጻናት እሷ ከምንም በላይ ከምልክ በላይ ደግፋኛለች። አልፋ ተርፋ ከቤቷ
እኔ አሁን ምግብ ራሱ ጎረቤትም ራሴን ተነስቼ ምሰራ የነበረ እሷ ቡታጋዝ መሰጠችኝ ነው። በቡታጋዝ ነው እኔ ምግብ ምሰራ። እሷ ሰጣኝ ነው። ይሄን ሀል ደረጃ ደርሼ ነበር ገባክ? ጋዙን ገዝታለኝ 5 ሊትር ጋዝ ገዝታ ቡታጋዙን ገዝታ አምጥታለኝ። በርበሬው ሽሮ በቃ ቤት ውስጥ ሰሪ ምግብ ደጅ እየገዛሽ አትቢ ብላኝ ይሄው ለድጋፍ አርጋልኛለች። ለሚመጣው ለተለያየ ነገሮችም በዱቄትም በጤፍም በምንም ረርታኛለች። ስለዚህ ኒ ወረዳውን አረዳኝም ብዬ አለለ አርጉልኛ አቅም በሚችለው መንገድ ያው አንደኛ በዚህ ዩኒቨርሲቲድ ይቀያያል አመራር። ስለዚህ ሁሉም አንደኛ አይደለም ግን ብሞር አሸናፊ ሙክሳ ፍራሽ አሰጥቶኛል። የኛ ወረዳ ላይ ነው አሽዬ ይባላል። እሱም በነብ ተክስልክ ብዙ ናቸው ወረዳ ላይ የተባበሩኝም ያረጉልኝም መሲ ውስካሊ ከመንበራችን ድረስ መልካም ነገር አድርጉልኛል። እኔ አላደረገልኝም አይደለም ግን ያው እሷንም ካንዲም 3 4 5 አናግረዋታል ያለውን ነገር እመይ ኦኬ አናግረዋታል። እነሱም ካቀማቸው በላይ ሲሆን ነው ወደ ክፍለ ከተማ የላኩኝ። እኔ ለምን እዚህ ጋር ትወጣልኝ የሚል ነገር መጥቶባቸው እነሱ ለምን እንደምትወጣው ምን አርጋ ነው። ከዛ በኋላ ሴቶችና ህጻናት ፈኪያ የምትባል እሷ ነች እዛ ጋር ያለው ነገር አስተካክላ ለመለስም ወደ ቤት የቻልኩት እንጂ ስቲል ከቤቱ ላውጥቼ ነበር ገባ ከቤት ወጥቼ ነበር። እንግዲህ በቃ እሷ መለሰችኝ። ከቅጽ ላይው ራሱ ልሰረስ አይቻልም መሰረት እንደማይቻል ተነገራት። ያ ነገር አርጋለች። አሁን ምንም ማለት አይደለም እኔ ለስለሷ ክፋት መናገር አልፈልግም። አሳድጋኛለች ተቃጥላ ለፍታ ለዚህ የሚያበቃችኝ እሷ ነች። ይሄ አንዳንድ በመሃል የሚገቡት አሉ የሚመክሯት እንጂ እኔ ድማሜን እናቴን እንደዚህ አላቃት። ሰው ስታበላ ሰው ስታጠጣ ለሰው ልጅ ስታዝን ነበር ምን እንደሆነች አላቅም ካረባ ሀገር ስመጣ የተቀየረችው እንጂ መልካም ነገር አርጋልኛለች ለኔ። ያው አለማውቋ ሳንቲምን ወስዳ ለማይሆን ሰው ሰጠች። በቃ ኦሬዲ ሳንቲሙ ሄዷል። ያፈሰሽውን ያፈሰስነው ነው ደግመን አናፍስ። ከዚህ በኋላ ሳንቲሙ ይመጣል የሚለውን ነገር አላስበው አልፈልግም። ከቅድሚያ ሳንቲሙን ሳይሆን ጤንነትና የኔና የሷ ሰላምና ፍቅር ነው የምፈልገው። እኔ ከሷ ጋር ተስማምቼ የትም መሄድበት የለኝም። ተስማምቼ ተፈቃቅሬ እንደ በፊታችን እናቴ ልጄ ተባብለን ከሷ ጋር መኖር ነው የምፈልገው። መልካም እስቲ ከማዘር ጋር ብዙ የተነሱ ጉዳዮች አሉ። እናታችን ናቸው አግኝቻቸዋለሁ እኔም በነገራችን ላይ ተመልካቾቻችን ብዙ ሐሳቦችን ልካችሁልናል በዚህ በእናትና ልጅ መካከል ስላለው ጉዳይና እናትየውን በወቅቱ ቤቲን የዛሬ 5 ቀን ለመጀመሪያ ጊዜ ኢንተርቪው ስናገኛት ከአምስት ቀናት በፊት እናትየው ቤት ውስጥ አልነበሩም አካባቢው ላይም አልነበሩም ተብለን ነው የሄድነው። ከዚህ ከወጣን በኋላም ፈልግ አርግናቸዋል አካባቢው ላይ ስላልነበሩ ነው ያላናገርናቸው እንጂ ለሌላ አይደለም። ከዛ በኋላ ግን በኮልፌ ወጣቶች ጥረት እናትየውን ለማግኘት በቀቻለሁኝ። የኮልፌ ወጣቶችን በዚህ አጋጣሚ ስቱዲዮአችን ስልክ ድረስ እየደወሉ ቀጠሮ አስይዘው እናትየውን ይዘው ቦታ አስተካክለው ያሉበት ቦታ ሄደን አግኝተናቸዋል። ኮልፌ ወጣቶችን እጅግ አድርገን እናመሰግናለን። እስቲ እናትየው የሚሉት ሐሳብ አለ እና ምንድነው የሳቸው እነት የሚለውን ተከታትለን እንመለሳለን። ቤቲ ጋር ደግሞ ስለናቷ የምትናገረው ነገር ይኖራል። አብራችሁን ቆዩ። እስቲ እናትየው ምን ይላሉ የሚለውን አይተን እንመለስ። እናቴ አቤ ስሞትን ማልበል ደማሜ ደማሜ ማና ይበለኝ። መልካም እናቴ ከቤተልሔም ጋር ትውውቃችሁ መቼ ይጀምራል? ከቤተልሔም ጋር መቼ ነው የሚተዋወቁት? ተነስቼ ወለጋ ለእናቷ ሄድኩ ለቅሶ ጃጂ የሚባል አገር። እሺ ተነስቼ ሲሄድ የእናቷን ስለማውቅ አለቀስኩ። ልጅየው ተሸክሞ አትየዋ ጋ ይሄዳል። ጡጦ እንዲህ ልጅቷን ተሸክሞ አሊዝም ከብቴን ነው የእናቷ እናት ቆላ ነው ታች ሩቅ ነው። እንዴት ከብቶቼ ነው ልጅ ነው የምሸከመው ተሸክም ያለ በቃኝ አል ይዘግባ ብላ ያ ልጅ ከተማ ይዞ ይገባል ወደ ጃጂ። እኔ ደግሞ በነጋታው ለቅሶ ወርዳለሁ። ለቅጦ ሲወርድ የአበባ እናት ነይ ለቅሶ እንድረስ ለምን ትላንትና እንደዛ ለቀሽ አልቅሻለሁ ትላንት ዛሬስ አላለቅስም ሰውየውን አላውቅም እላለሁ። አሁን
ተይ ባክሽን ሴት ተሆነች ይዘን ገባለን። እንዴት አርጌትዬ አሻሮ መቶ የቆላው ውሃ ሻንቀላውን ዝየቀዳው እንዴ እንይዝልሻለን እዛ ግዜ ይላል። በዚህ ነው ይዤ መጣሁ። የት ነበር የሚኖሩት ያኔ? ነሱ እርሶ? እዚሁ አሁን ያለሁበት ቤት። ከአዲስ አበባ ነው ወደ ወለጋ ሄዱት? አዲስ አበባ ቆይቻለሁ እኔ። ከዛ ለለቅሶ ነው ሄዱት? ለለቅሶ ነው ሄድኩት። ድሮ እዛ ነበርኩ። ከዛ አዲስ አበባ አምጥተው ማሳደግ ጀመሩ? ማሳደግ ጀመሩ። እርሶ ሌላ ልጅ አሉት? ልጅ አሉት? ካብራኩ የለኝም። ቢኖረኝ መቼ አሳድግ ነበር እንዲህ አለው። በነጋታው ጄ መጥቼ ቁጠባ ብወጣ ሚዛን ላይ አርግ ያለኝ። ሚዛን ላይ ባረገው ይሄ ስንት ቀን? ይሄ 7 ቀን። ወይ እንዴት አርገሽ ነው ይሄ አሁን ተወልዶ ይሄን ያክላል አለ። እናቷ ሞታ አባት ነው ባክህ። ታዲያ ብርቷ ለምን ተጎተተ? እኔ ማኪሙ ጎትተው ያውጣው እኔ ምን አውቃለሁ? ይሄንን ያክላልን ብርቱ ረጅም። እሺ ብዬ ይዤ ገባው። ወተት ተከራየው። ያን ወተት አፍልቼ ስሰጥ 77 ማለቃው ላይ ገብስ ጨምራለሁ ብዬ ተዚህ ሳጣ አስኮ ሄጄ በጀ እሷን በጀርባዬ አስኮውን ጭንቅላቴ ላይ ጨምሬ ያሳደግኩት እኔ ጌታ መላዬን አጥቼን ታመጣሁ ትደግልኝ ብዬ ጎረቤት አሮጊቷ ምን ይሉኝ እድር ልትበላበት ነው እንጂ አሁን እቺ ልታርግ ነው ስሉኝ ገብርኤልን ማገዘኝ እስታሁን ይሄው ቆየች። ምን ይሰሩ ነበር? ሳሳድጉ ጠላ መቶ ቆልቼ ጠላ ጠምቃለሁ። ጠላ እየሸጡ ነው ያሳደጉ? አዎ። ጠላ ትምህርት ቤት አስተምረዋታ? አዎ። እሺ። 7 ተምራለች መሰለኝ። እኔ እንጃ እምቢ ብላኝ ነው አልማርም ብላኝ ነው ለሱም ገንዘብ እየከፈል። ከዛ በኋላ ወደ ውጭ እንዴት ሄደች ታዲያ? ገንዘብ ትውጣ ተባለ ሄዳለሁ አለች። ገንዘብ ከፍዬ እንትኑን አወጣች ይሄን መሄጃው። አሁን ሲቆይባት ደግሞ ይሄ ቆይቷል ክፈይ አሉ ከፈል። በቃ ሳደርኩ መቼም ደሃ ጉጉ ነው ታግዘኛለች ብዬ ነበር ያላኳት። አዎ አለባት አለ እናት አሳደግ። ይሄን ታዲያ ያለች ታግዞት ነበር እንደጠበቁት? በጭራሽ ትዞራለች። 2 ሰዓት 3 ሰዓት ትገባለች። ዞሪ ነች ብቻ እንጀራ ለመብላትና ቤት ለመግባት። እኔ ኮልፌን አላስጠፋውም ስሙን። ለምን? እነሱም ወንድሞቼ እኮ ናቸው። እነሱም ከጎኔ ቆመዋል እኮ። ለምንድነው ስማቸውን ማስጠፋው ኮልፌን? አንዳንድ ስልክ ተደውሎ ያሉን ያሉን ስድቦችን ተሰድቤያለሁ። ምንም ማለት አይደለም፣ እችለዋለሁ። ለምን ተይዣለሁ? እኔ አሁን ስለታመምኩኝ መናገርን አልችልም። አንደበቴ ተቆልፏል። ስለዚህ ይሄን ይመስላል ሚኪ። እኔ እናቴን ይቅር በይ ብዬ ወደ ፈጣሪ እሷንም እማጸናታለሁ። ይቅርታዋን ነው የምፈልገው። በቃ ይቅርታ ይቅርታ ተባብዬ እንደ በፊት የመኖር ነው የምፈልገው ከእናቴ ጋር። ውጪ ከላኳት በኋላ ታግዘኛለች ብለው ነው አይደል? ታግዘኛለች ትጦረኛለች ብዬ ሰደ። ታዲያ ታግዞት ነበረ? ያሰቡትን አገኙ? አላገኘሁም። የላኩበትንም አላገኘም። ብር ትልክ ነበር? በ3 ወሩ በ4 ወሩ በ5 ወሩ በ6 ወሩ 1000 ትልካለች። በርበሬ ቅቤ ላኪልኝ ትላለች፣ ልካለ። የቴዲን ከነቴራ እንኳን አልቀረም። የዘፋኞቹ ኳልች እንትን እንኳን አልቀረም። የኔ ጌታ ስልከው ወደዛ እየገዛው የምትልከውን ብር ለራሷ መልሼ መልሼ ሰጣታለሁ። አዎ አልበላሁም። በላች ገንዘቤን በሉ ነው ጋሪ አለች። አልበሉም እነሱም ምንም አልበላሁ። አሻሮ የት ሄዶ ጠላ ልጆች የሚገዙኝ የት ሄዶ? ሆዴን እነሱ ይችላሉ። ብሩን እሷ አሁን እንዳለችው ከሆነ ብር ልክ ነበር፣ እቃ ይገዛ እል ነበር። ነገር ግን ሶፋ ይገዛ ስል የሌላ ሰው ቤት ሶፋ ነበር የሚያሳዩኝ። ይሄን የሚያደርገው ደግሞ የእርሶ ዘመድ አለ ተብሏል። እሱ ዘመዶ ማን ነው? እሱ የኔ እናት። ምንም አላረገ፣ እኔን ጠቀመኝ እንጂ ለእኔ ገንዘብ ይሰጠኛል እንጂ ነይ አመት በዓል ሲደርስ ነይ ቢጠጪ ይላል እንጂ ምንም አላረገ። አልሰጠሁትም። እኔ ገብርኤልን አላስቀመጥኩ። ገብርኤል ባሳት አልጠራም። አባቴ እናቴ ነው፣ አባቴ ነው። ለማን ነው? ለእሷ ነበረ ቢቀመጠው ወደዛ ባይሄድ። እኔ ጌታ
ተሙኝ ለሷም ነበር ቢቀመጥ ቅቤ ላኪ ባትል በርበሬ ላኪ ባትል ቴቴዲን ካናቴራ ላኪ ባትል ካሴት ላኪ ባትል ለሷው ይቀመጥ ነበር። እኔም አልበላም እድሜ ለልጆች። ይሄ ዘመድ የተባለው የርሶ ዘመድ ነው እነት? አዎ ዘመዶ ነው። አዎ እሱ የልጆች አባት ነው የኔ እናት። እና ምንም አላረገም ነው የሚሉት እርሱ? ምንም አላረገ ገብርኤልን አልጠራም እኮ ነው የሚሉት። አሰት ገብርኤል አይጠራም በሰይፉ ይወጋል። እኔም አልበላው እሷው በላች። እንደመጣች ግን ቤቱን አድሰው ቤቷን ያቺን ቤት ቆርቆሮ ቀለሙን እንኳን እናቴን ተቀባው ብሎ የአልማዝ ልኝ ቀለሙን የቀባ ቤቱን እኔ ቀለም የቀባሁት እኔ ነኝ። ሜካውን ያረኩት እኔ ነኝ። ያቺን የውጭዋን በራፍ ሊሾ አርጋለች። የቆርቆሮ አሮጌ ነበር። ያንን ቆርቆሮ አንስታ ሽጣ ጨምራበት ገዝታ ያቺን ሰርታለች። አልክድም። ከእሷ ጋር የተጣሉት መቼ ነው? አረ እኔ አልጣላም። የኔ ጌታ ትተኝ ይሄ የቶኝ ባካችሁ። እኔ ብጣላ እንደ ድምጤ ማይሰማ እንኳን ለጥል ተነስታ ትጮህብኛል። አትጮህ ስል እሷም ትጮኋለች፣ እኔ የምጮኋል። ምንድን ነው የማያስማማችሁ ጉዳይ? እኔ ምን አውቃለሁ። እንግዲህ ባድነቷ ናት። እናቴ አይደለሽም አባቴ አይደለሽም ብላለች። ሌላው ሌላ ነው እንግዲህ። ዶሮ እሷ ያለች ዶሮ ሰው ፍራንክ 300 ሰጠኝ። ልጆቹ ዶሮ ገዝቼ ሰራው። እሷ ሺሻ ቤት ነች። ዶሮ ተተሰራ ገባች። አሁን ቢ ዛሬ አትግጂ የተሰራውን ቢ ብላ አልበላም አለች። ጓደኛ ያለውን እሱ በቸው እሷ ወለጋ በምን ወንድሜ ነው ብላለች። እንደገና እንጀራ እንትን ይሄ ተንትኑ ቤት ገዝታ መጣ ና ብላ አለችው። እበላለሁ ብል ታጥቤ ልምጣ ብሎ እሱ ስፈተፍታ የኔን ዶሮ ልትበሉን አትበሉም ብዬ ዘመዴ ቤት ወስጃለሁ። እኔ አልደብቅም፣ እውነቱ ሀቀዋን ነው የምናገር። እንኳን እውነት ተመጣች ለመስቀል እንቁጣጣሽ ይቺ አሁን ቴሌቪዥን አቃጠለች ያለችው መጥተው እነሱ ናቸው ይበሉ። እኔ ቴሌቪዥንም አላቃጥል ሞደም ከፈትም አላውቅ። እኔ አሁን አብረው ነው የሚኖሩት። ተቤቴ ልውጣ ልታባርረኝ እኮ ለራሷ ልትገባበት። እኔ ደግሞ አልሰጥም። የመጣ ይቀራል እንጂ እዛው ይኖራሉ። አሁን አዎ፣ አንዳንድ ቀን ጠቧ ስነሳ ጥዬ መንደራደራለሁ እንደ ወንድ። ካለበለዚያ ሰላም ከሆኑ ያው እዛው ያድራል። ገብቼ ተኛሉ አልጋ የለ አልጋ ገዝቼ ለት የምትለኝን አልጋ የኔን አልጋ ባሸጥ ኖሮ እሱ ላይ ተኛለሁ። እኔ እማማ አሁን እንደው ቢስማሙ ቢታረቁ ይቅር ቢባባሉ። ኧረ እኔ ባለ ጋራ የነች ወንድሜ ወድቄ እጄን ተሰበርኩ አስፋልት ላይ። እሳይ ስለቴ ደረሰ አለች። ተሷ ጋራ አማራና እስላምና ክርስቲያን የኔ ጌታ እቃ አልፈልግም። እኔ የረገመችኝ ጋግራ ሳሰጠ ቆልቷ ሳሰጠኝ የረገመችኝ እኔ ብወርቅ ደረሰ እርግማን ያለች ጋራ ነው የሚበላው። አልበላም። እግዚአብሔር እንዳረገኝ ይሆናል። ገብርኤል እንዳረገኝ ብወልዳት ልዬ ብወልዳት እናቴ እንኳን ስለቴ ገባተ ማለት እኔ ይድናል። አሁን ይመስገነው ጄሶም ቦር ሙሉ ተሸከምኩ። ይኸው ይሰራል። ትንሽ ነው አሁን ማመኝ። እንዲህ ሲይዙት ያመኛል እንጂ ተንዲህ አለ ነው። የሩቅ እንኳን ስወርቅ እኔን ይድፋኝ ብለህ ታነሳለ። እንኳን ያሳደገ ያጎረሰ እኔ ምን አረግኩ? ምን አጠፋው? እድሜ ለኮልፌ ወጣ ጦሜን አላደርኩም። እበላለሁ፣ እጠጣለሁ፣ እበላለሁ። ምስጋና ይሁነው ለገብርኤል። እኔ አልወለድኩም አልልም፣ ወልጅ ያለው ይኸው። እነኚህ በሙሉ የኔ ናቸው።
የሰባት ቀን ልጅ መቼም እናቱን አያውቅም አላለችም። አዎ ግን እሱ ልጅነትም ነው አማማ እርሶ ነው አይደል ትልቅ እርሶ ትልቅ ሰው ነዎት እናታችን ነዎት መካሪ ነዎት ብለዋል የሰፈሩ ወጣቶች ቆንጣጣ ቆንጣጫችን ነበሩ ለማ ተመስገን በያለውኮ እሷ ለመስማማት ፍቃደኛ ብትሆን ለመታረቅ እርቅ ለማውረድ እርሶ ንግግሯንም አልችለው አልኩኮ ንግግሯንም አልችለው ንግግሯን ብታውኮ ሶ ነው ለሊት ስታወራ ታድራለች እስተ 3 ሰዓት ራቴን በልቼ ገባለሁ ዛ ቆይቼ ተዛ ስገባ ገና ታወራለች አዲስ ለሊት ተኝታ ታወራለ አንዴ አረበኛ አንዴ አማርኛ የኔ ጌታ አይ ጎረቤት በሆኑ በሰሙ ጎረቤቶች በነገሩት አካኮ ነው እንዶ አንድ ላይ ስከኖሩ ድረስ ታዲያ መስማማቱ አይቀልም እናቴ እሱን ውጭ በላለው እኔ ተተኛ የራሷ ጉዳይ ነው እኔ እሷም አታናግረኝ እኔም አላናግር ብዙ ነው ጉዳዩ ምን አለኝ ድሮ ጠላ ጠምቄ ነው አሁን ልጆቹ ሲያገኙ ሰጥተውኝ በላለው እንጂ ምን አለኝ 5 ሳንቲም የለኝም አልሰራ ያው በተስካን አገኘው በተስካን ተሳልመ ስመጣ ልጆቼ ጋር በላለው ታገኘውም በላለው ተጎረቤት ታጣሁም ተኛለሁ አላደለኝም ጌታዬ ባድለኝ ኖሮ እንዲህ አይደለም ማ አቤ እንግዲህ በጣም እናመሰግናለን እግዚአብሔር ይስጥኝ እኔ አመሰግናችኋለሁ ልጆቼ ፈጣሪ ኑሩልኝ እንጀራችሁ ከፍ ይበል እኔ ጌታ አሜን አሜን መጣችሁ መጠየቁም ጥሩ ነው ተመስገን እኔ እንደው ተናደርኩት ያለቀስኩት እንዴት ተሳድጌ 7 ቀን ልጅ አሳድጌ እንዴት እሰው ቤት ሳይሸግረኝ ሄጄ ነው ዘመድ ቤት ሄጄ ቴሌቪዥን ያየሁት እንዲህ አለ 7 ቀን ትል እኔ እንብርቷን ብታው እኮ ይሄ አጭር ነው ይሄ ተጎትቶ አውጥቷት እንደሆነ ነው እንጂ ውርጃ ነው የምትመስለው ገብርኤል ውርጃ የምትመስለው ልጅ ማማሻ ምን አሉኝ ነፍሳቸውን ይማረውና እቺ ልታርጋለ እድር ልትበላባት ነው አሉኝ እድራችን አንድ ላይ ነበር 09 እንዴ ታረጋኛለች አልመሰለኝ እንዴ ውጭ አውጥታኝ እንዴ ገመናዬን አልሰረቅኳት ምን አላልኳት እሷ 8 ቆመና ከብት ልብስ ሲሸጥብኝ ጋቢ አውጥታ ለሰው ሲሰጥብኝ አልተናገርኩም ወርቄን አውጥታ ሲሰጥ አልተናገርኩም የኔ ጌታ እኔ እነኚህ ጋራ መደባደብ እነኚህ ጋራ መላፋትን ነው እንጂ ተሰው እንኳን ይቅርታን እስታሁን አላውቅም እኔ መንገድ ዝም ብለኝ ያለፍክ እንደሆነ እንዴ ምን ነው ድንጋይ ይኮራል ሰው ይኮራል ብዬ ነው እድርተኞቼ ዋናዎቹ እንኳን ወይ አንቺ ለምን ትቆርፋላችሁ ላለሁ እንጂ ይቅርን ተዝጋይር ጣባ ምሉትን የት ምሉትን እኔ አላውቅም ቀና ብዬ ማላውቅ ዝጋይር እነኚህን ደበድባለሁ እነኚህን አብሬ በላለሁ ለራሳቸው በሉ እንደሆነ ለእኔ ጮናቄ ይገዙልኛል የኔ ጌታ እንዲህ ነው ያደግኩት እንጂ እኔ ሌላ ነገር እንዲህ አደባባይ ታወጣኛለች አልመሰል እግዚአብሔርን ውይ እንዲህ አደባባይ እንዲህ ወደ ሌላ ወደ እንትን ትወስደኛለች አልመሰለኝ ምን ነው ትል ማሳደግ የኔ ጌታ 7 ቀን ቀርቶ የ7 ቀን ልጅ ብር ውርጃ ነው ይሄ ወይ ምን ነው አሁን ተወልዶ አሁን ይበልጣል ምራብ መዘጋጃ ቁጠባ ያልዞርኩበት ወተት እየጋትኩ ነፍሷን አውቃ ስትበላ እንቁላል ቅቤ ሲሰጣት ስትበላ ይሄ ባይከዳ ቢበላባት እንኳን እንደገና ምን ነው ልጅ አትብላባት እሷ ሰው ትሆናለች ብዬ ነው እንዲደደብ ሆነችው ሷት መስለም ገብርኤልን መዳህናለም ውዬ ነው መጣሁት መዳህናለም ትል ነበረች እንዴ ታረጋኛለች እንዴ ውጭ ታወጣኛለች አልመሰለኝ እንዴ ነው የኔ ጌታ እንዴ ነው ልጆቼ እኔ ታንግዴ ምን ቀረኝ ሞት ነው ቀረኝ ሲሆን እናቴ ብላ ሸኝታኝ እናቴ ብላ ልብሴን እንኳን አታጥብም ጎረቤት ነው ማጥበው ገብርኤልን ተላይ ጭክቅቴ ወይ ብለው ቻበራሽ ቾኮል ምስት ነች ድንገት ስታጥብ ገፋ የምታጥበው እጄ ለራሴ አይችልም
አለዛ ደሞ አንድ አንድ ቀን ለራሴ አጥባለሁ። ሰው ነው ማጥበልኝ። እቺ መሰረት ነች የምታጥበልኝ ወስተ ገብርኤልን ለራሴ እንኳን አልችል እንደ ገመናዬን ውጭ ታወጣለች። ሌላ ብሰራ ምን ታረጋኛለች? እማማ አቤ እግሯን ያማታል ያቃሉ እርሶ? አረ እኔ እዛ ተዚህ ስትሄድ ቆንጆ ነው የሄደው። እዛው ምን ጭና እንደመጣች ምን አውቃለሁ። ስትመጣ ደህና ነበረ? ከሶስት ዓመት በፊት አብጦ ነው የመጣ። እንዲሁ ነው። አሁን ትንሽ ከፍ አለ መሰለኝ። መብሉ ነው ከፍ ያስደረጋት። መልካም ተመልካቾቻችን፣ እንግዲህ እናታችን ይሄንን ብለዋል። እናት ናቸው። ልጅ ሲያጠፋ ይናደዳሉ፣ ይቆጣሉ። ይህ በእናትና ልጅ መካከል የሚፈጠር ጉዳይ ነው። ሁላችንም ከእናቶቻችን ጋር በዚህ አይነት መልኩ ነው አድገን የበቃ ነው። ከዚህም በኋላ ብዙ ውጣ ውረዶች ይኖራሉ ከእናቶች ጋር የሚደረግ። እናቶች በትንሹም በትልቁም የመቀየም ሀሳብ አለ። ልጆች ቀጥ ብለው እንዲኖሩ፣ ቀጥ ብለው እንዲያድጉ፣ ቀጥ ብለው ህይወታቸውን እንዲመሩ ከመፈለግ እንጂ የክፋት እንዳልሆነ ለሁላችንም ግልጽ ነው። የእናት ወደ አይጨክንም። በአጋጣሚ በወቅቱ ቤቲ ጎረቤትሽ ከነበሩ ሰው ጋር ስናወራ ነው እንጂ እናትሽም አለመሆኑን ያወቅ ነው። አንቺ እናቴ እያልሽ ነበር ታወሪ ነበረው ነው። እሳቸውም እንዴት እንዳገኙሽም ነግረውናል። ተመልካቾችም ሰምተዋል። እንዴት ከየት ቦታ አንስተው እንዴት እንዳሳደጉሽ አውርተዋል። እና ግጭታችሁ የጀመረው ከአረብ ሀገር ከመጣሽ በኋላ እንደሆነ ነው ነገሩ? አዎ አዎ፣ ግጭታችን የጀመረው ከአረብ ሀገር ከመጣው በኋላ ነው። አረብ ሀገር መሆኜ ከስነ ስርዓት እንደ ማንኛውም ሰው ረዳት ነበረ። ጫማውን ብትል ልብሱን ብትል ይሄ ምንም ማለት አይደለም። ለእሷ ከዛ በላይ ባደርግ ደስ ይለኛል። ከዛም በላይ ህይወቴን አሳልፎ የምሰጣት ሰው ነኝ። ግን በቃ በአንዳንድ በራሷ ዘመዶች ባሉት የምትመካው ነገር በሰው የሰው ልጅ እኮ በአሁን ሰዓት ማንም የሚያስማማኪ የለም። በእኛ ጊዜ ላይ ተስማሙ ተታረቁ የሚል የለህም። የሚያጣላና በቃ ያልሆነ ቃላቶችን የሚናገር ብቻ ነው ያለው። ያ ተገቢ አይደለም። ቢቻላቸው ለእኔ ችግር የለም፣ ግን ቢቻላቸው እና እሷን ማስማማት ነው እንጂ አንቺ እንደዚህ አርጊ፣ አንቺ እንደዚህ አርጊ ማለቱ ትርጉም የለውም። ገባክ? እኔ መስማማትን ነው የምፈልገው። አንድ ሳምንት እንደው የግጭቱ መነሻ ታስታውሻለሽ? የመጀመሪያውማ ብሩ ነው። በቃ ቤቱን አሳደስኩ አልኩ እኮ ቤቱን አሳድሻለሁ። በስነ ስርዓት ፎቶን ላሳይቻለሁ። ቤት ጥየው ስወጣ እኔ ህዝብ እንዲያየው ፈልጋለሁ። እዚህ ጋር ያለው ፎቶ ነው? አዎ፣ ይሄኛው ፎቶ እኔ ከአረብ ሀገር ሳልወጣ የተላከ ፎቶ ነው። ይሄ ፎቶ የተነሳሁት ልክ ልወጣ ቀን ላይ ነው የተሳፈርኩት። በረራዬ ስወጣ ነው ይሄን ፎቶ ተነስተን ከዚህ የተለያየ ነው። እዚህ ቤት ውስጥ ይሄው፣ ይሄ ቤት ውስጥ አሁን ይሄ ቤትን እዩትና፣ ይሄን ቤት ስመጣም ግን ስመለስ የሚያገኙት ይሄንን ቤት ነው። አልጋውም ብረት፣ አግዳሚ ወንበሩ ሙሉ ለሙሉ ይሄን ያገኙት። ከዛ በኋላ ግን ቤሩት ላይ ያሉት ወጣቶች እህቶች ወንድሞቼ የሰበሰቡትን ገንዘብ ነው እነሱ የሰበሰቡልኝ። ለሕክምና ነው ትታከሚያለሽ ያለብኝን ነገር እዛም ታምሜ ስለመጣሁኝ ትታከሚያለሽ ተብዬ ነው ገንዘቡ የተሰጠኝ። ቤቲ አሁን ያው እናቶች ልክም ባይሆኑ ልክ ናቸው። እናቶች እውነት ነው። ምንድነው ውሃ ቁልቁል እንጂ ሽቅብ አይፈስም ይባላልና፣ እናቶችን አንጋጠን ወደ ላይ አንገስጽ፣ እናቶችን አንጋጠን ወደ ላይ አንቆጣ። ምንጊዜም እኛ ልጆች ነን በርከክ ከምንለው ዝቅ የምንለው። እና ከእናትሽ ጋር ባለሽ ግንኙነት ምን እንዲሆን ነው የምትፈልገው? እኔ ልክ አንድ ነገር መናገር የምፈልገው ማለት ነው እዚህ ጋር እኔ እናቴን ማንም እንዲናገርብኝ አልፈልግም። እኔ ልናገራታለሁ፣ አልሰድባትም፣ አልልህም። ማንኛውም ሰው ሆኖ ስትናደድ አንተ በኪህ ተጠቅለሽ የመጣሽ ልጅ ይሄ ቃል ሲነገር የሚደማ ቃላቶች ነው። ገባክ? ይሄ ነገር ለእኔ ያደማኛል። እንዲህ ብላኛለች ብዬ ራሱ አላልኳችሁም። እኔ ለምን በቃ አምኜዋለሁ እናቴ እንደሆነች ተቀብዬ ነው እኔ አብረትም ስኖርም የመጣሁት። እዛም አረብ ሀገር ኑሬ መጥቼ ደግም የገባሁት እሷ ቤት ነው። ወንድሞቼን እህቶቼን ተቆራርጫለሁ አላገኝም ብዬ ለምን እሷ ነች ያሳደገች ተቃጥላ ብዬ ወደ እነሷ ጋር ነው የመጣሁት። አልፈልጋችሁም ብዬ ሁላ ራሱ እነሱም አልፈልግሽም ነው ያሉኝ።
በአሁን ሰዓት እኔ ማንም የሚቀርበኝ የለም። ያባክ እኔ የምፈልገው ምንድን ነው? እንደ ድሯች ድሮ ነቢ ልጄ ነይ ሜቢ እመይን እናርግ ተባብዬ መኖርን የድሮ አረብ ሀገር ሳልሄድ የነበረው እንዲሆን ነው የምፈልገው። ተስማምቼ አብረት መኖር ይሄ ነገር ነው የምፈልገው እንጂ ሲጀመር ወሬ ቢያወሩላትም ቢነግሯትም ምን ቢሏትም ዞራ ስተኛ አንድ ነገርን ብትሆን ቀና ማደርጋት ማለት ነው። አንድና አንድ እኔ ነኝ። ታውቃለች እሷም ወድቃ ጄሱ አርጋ ማን እንደሚያስተነሳትና እኔ ግሬ አብጦ ያመመኝ እየመዘመዘኝ እያቃጠለኝ ነበር ሽንቷን ማሸናት የነበረው። ይገባታል ከዛም በላይ አሁንም አደርጓለሁ ከማድረግ ወደ ኋላ አይደለም። ያባክ 16 ጾምን አብረን እኩል ነበር ስንጾም የነበረው። ያውም እኔ ወጣት የሰጠኝ ምግብ እየሰራው ከአንድም ሁለት ሶስት አይነት ምግብ እየሰራ ነበር አብረን ስንበላ የነበረው ጾምን። ይሄንን ሁሉ አርጌላት ምንም ነገር በቃ እኔ አምንም አይደለም። እኔ እውነት እግዚአብሔር እውነት እሱ ፈጣሪ ቀልብና ልቦና ይስጠልንም ለሷም ነው የምለው። ያን በቃ ትልቁ መልእክቴ። ሌላው ትርፍ ነው ብናወራው አያልቅ ትርጉም የለው። በቃ እኔ አሁን ዘመድም የለኝም ምንም የለም ወደ ማንም ጋር መሄድም አልችልም። ተስማምተን በዚች ቤት መች እንደምንሞት እኮ አናውቀውም። ወይ እኔ የታከምኩኝ ልቀርም እችላለሁ ገባክ፣ ወጥቼም ልቀር እችላለሁ፣ ወይ አሁን የሆነ ነገር ልሆን እችላለሁ። ስለዚህ ያን ነገር ሁላችንም ውስጣችን ቅራኔውን ያለውን ትተነው ለማንኛውም ሰው ለእኔ ብቻ ሳይሆን ለሁሉም ውስጣችን ያለውን ቅራኔውን ትተነው በሰላም መንገድ በፍቅር መጓዝ እንፈልገው ከሷ ጋር ያለኝ መልእክት ይሄ ነው። ይቅርታ መጠየቅ ትፈልጊያለሽ? እውነት አዎ። ከምንም በላይ ሰው ልጅ ከባድ ነገር ይቅርታ ነው። አዎ እላታለሁ ይቅርታ። ለምን አልላት? በቃ የሄደው እኮ ሄደ፣ የጠፋው ጠፋ። ግን በቃ እኔ ውስጤ የተቃጠለው ውስጤ የተናደደው በገንዘቡ አይደለም፣ በእግዚአብሔር እጅ ተይዤ ታምሜ እያየችኝ እየተሰቃየሁኝ ከቤት ውጪ ስላለችኝ ብቻ ነው እንጂ ገንዘቡን አላመጣው። ከዚህ በኋላ እንደማላገኘው አውቃለሁ። ስለ ገንዘብ አለ እንትን አይደለም፣ በቃ ጠፍቷል። ከጠፋ በኋላ እንተዋወቃለን እኔ እና እሷ። ገንዘቡ ማጋ እንዳለም ህሊኗ ያውቀዋል፣ ተጠይቋል። ያም ሰው ማጋ እንዳለ ገንዘቡን እንደምታስቀምጥ ገንዘብ ማጋ እንደሆነ እኔ እና እሷ እንተዋወቃለን። ገባክ? ያ ነገር በቃ አለፈ። ካለፈ በኋላ እኔ አሁን ስለ ገንዘቡ ሳይሆን ውጪ ብላኝ ወረዳ ድረስ ኮሚኒቲዎች ይዛመጣ የቤቶች ጉዳይ ይዛመጣ ከቤት ታስወጣኝ ስትል ሲያዩኝ ታምም ያለው እኔ እግሬ እንደዚህ ሆኖ ፍርድ ለራስ ነው። ገባክ? እንዴት ነው የምትወጣው ብሎ ነው የቤቶቹ ጉዳይ አማ ተናግሯት ተቆጥቷት ተመልሼ ወደዚህ ቤት የገባሁት። ሁለት አይነት ይቅርታ አለ። አንድም ለበደል ነው ላስቀየም ነው ይቅርታ የምንልበት፣ ሁለትም ተበድለንም በደዮቻችንን ይቅር የምንልበት። ሁለት አይነት ይቅርታ መንፈስ ወይም ይቅርታ ልቦና የሰው ልጆች ውስጥ አለ። አንቺ ከሁለቱ አንቺም ያጠፋሻቸው ጥፋቶች አሉ አለ ያስቀየምሻቸው የበደልሻቸው አሉ ማዘርን እናታችንን፣ እሳቸውም ደግሞ በተመሳሳይ አስከፍተውን ያለምትዩም ነገር አለና ከሁለቱም አንጻር እስቲ ይቅርታሽን ንገሪያት ለማዘር ንገሪያቸው። እኔ ያው እንዴ ብዬ መናገርም አልችልም። ለምን ያሳድጋኛለች። እኔ ከልቤ ነው። እኔ በቃ በድያለሁ፣ በድላኛለች። ምንም ማለት አይደለም። በቃ እኔ ከልቤ እሷም ከልቧ በመሀን አንጀቷ ያሳደገችኝን ደረቅ ጡቷን አጥብታኝ ያሳደገችኝን ይቅር ትበለኝ። በቃ እኔ ከምን በላይ እንድድን ከፈለገች እውነት መዳን ያለውም አንድም በእሷ መንገድ ነው። ካለቀሰችብኝም ረግማኛለችም ብዙ ነገር አርጋኛለች። በቃ ይቅር ትበለኝ ከውስጧ ከአንጀቷ በዚህ ደረቅ ጡቷ ባጠባች ይቅር ትበለኝ። በቃ ይህን ነው እኔ ማስተላለፍ የምፈልገው። አይዞሽ ቤቲ፣ ሌላ ምንም ምለው ነገር የለም። እኔ አጥፍቻለሁ፣ እሷም አጥፍታለች፣ በድለኛለች፣ በድያታለሁ። አልናገራትም አልልም፣ አላስቀይማትም አልልም፣ ወይ እሷም አትናገረኝም አልልም። አውቃለሁ፣ ግን በሁለታችን መሀል የሚገቡ ስንትና ስንት ሰዎች አሉ። ለእነሱም መንገድ አትክፈት።
በር አትክፈትላቸው። ምንም ቢሆን አብረን አለውልሽ አለውልክ ተባብለን አብረን ብኖር ነው የምፈልገው። እስካለች በድረስ አብሪያት እያከበርኳት ልብሷን እያጠብኩ እግዚአብሔር ጤናዬን ይመልስልኝ እንጂ መጀመሪያ የምታቂኝን ነው የምሆንልሽ። በቃ ልብስሽን እያጠብኩ ገላሽን እያጠብኩ መኖርና ከዚህ በኋላ ያለሽን እድሜ ቀሪ ዘመንሽ አብረን መኖር ነው የምፈልገው። በቃ እና ከልብሽ ይቅር በይኝ። ይሄን ነው የማስተላልፈው ሚኪ። አይዞሽ ቤቲ፣ ምናልባትም ከዚህ በኋላ ትልቅ የመንፈስ ሰላምን የመንፈስ እረፍትን ታገኛለሽ ብዬ አስባለሁ። ዋናው የይቅርታ ልቦና ክፍት መሆኑ ነው። የይቅርታ መንፈስ፣ የይቅርታ ልቦና፣ የይቅርታ ባህል እንዲህ በግለሰቦች መካከል ሲሰፍን ምናልባትም በሀገራችን ላይ ያሉ እንደዚህ አይነት ውጥንቅጦች በይቅርታ ለመፈታት ያኔ መንገድ ይበጅላቸዋል። የኛ የግለሰቦች የይቅርታ ባህል ሲዳብር የሀገራችን የይቅርታ ባህል ይዳብራል። ያኔ በይቅርታ የሚሻገር ሀገር ለትውልድ ለልጅ ልጅ ይተርፋል። የይቅርታ መንፈስ ትልቅ ነው። የይቅርታ ልቦና ሰፊ ነው። ይቅርታ መንገዶችን ይጠርጋል። ኮረኮንቹን ጥርጊያ መንገድ የሚያደርገው ይቅርታ ነው። እና ከቤቲ የይቅርታ መንፈስ ሰብተናል። የዮሃ ሚዲያ ፕሮግራም አዘጋጆች በጋራ የኮልፌ ወጣቶች በጋራ ሆነን ቤቲና እናቷን ለማስማማት ከፍተኛ ጥረት እናደርጋለን። ውጤቱንም መልሰን ወደ እናንተ ይዘን የምንመጣ ይሆናል። ቅድም እየነገርሽ ነበር፣ ብዙ ሰዎች እዚህ ሀገር ካሉም ዶክተሮች ጋር እየተነጋገሩ ጥቁር አንበሳ ስፔሻል ዶክተር አንድ እህት ያናግራልኛለች። እሱም እደውልሻለሁ ቁጥርሽን ይሰጥሽ ሰጠውና ያናግርሻል። በሕክምናሽም ዘምተን ያየዋል ብላኛለች። አንድ ወንድሜም እዛው ወደ አውሮፓ ሀገር ነው። ዶክሜንቶችሽን የአረብ ሀገር ያሉትን የተሰራሽበትን ዶክሜንቶችሽን በኢሜይል ላኪልኝና ያለውን ነገር እዛው ዶክተሮችን አነጋግሬልሽ መታከም በምትችይበት መንገድ አስተካክልሻለሁ ብሎኛል። እንግዲህ ከእግዚአብሔር ፍቃድ እንደሚሆን ተስፋ አደርጋለሁ። እግዚአብሔር ያው ጨምሮ እሱ ከጎን ይሁን ብዬ ነው የምለው። መልካም ቤቴ፣ በጣም እናመሰግናለን። ፈጣሪ ከኛ ጋር ይሁን። በጣም ነው አመሰግነው። በጣም በጣም አመስገን የምፈልገው በቅድሚያ ለፈጠረኝ ፈጣሪ ለመድኃኔዓለም ለእሱ ክብር ምስጋና ይግባው። በጣም ነው የማመሰግነው። ሁለተኛ ደግሞ እናንተንም ሚዲያው ማመስገን ፈልጋለሁ። እጅግ በጣም እውነት እግዚአብሔር ለእናንተም ለእኔ እንዳቆማችሁልኝ ለእናንተም እግዚአብሔር ሙሉ እንጀራችሁን ይስጣችሁ። ወንድሞቼም እዚህም ላሉት ቴዲ ደምሴ ጎረቤቴ ነው። እሱ ሳይሰለቸኝ ደከመኝ ሰለቸኝ ሳልለው አብሮኝ የነበረ የቆመ ከመጣው ጀምሮ እስከ መጨረሻው ድረስ አብሮኝ የቆመ ወንድሜ ቴዲ፣ እድሜህን ጤናህን ከነ ልጆችህ ከነ ቤተሰቦችህ እውነት የምታምነውት የምጠራት እናትህ አርሴማ ጨምራ ጨምራ እንጀራህን ከፍታ አርግልክ። ምንም ነገር ያንተን ክፉን እንድሰማ አልፈልግም። ምንም እግዚአብሔር ይጠብቅክ። በሌላም ደግሞ ወንደሰን ቸኮል እሱንም በጣም አመስገን እፈልጋለሁ። እጅግ በጣም በቃ ቁጥር የለኝም ለመጥራት። በቃ አሁን እነዚህን መናገር እፈልጋለሁ። ያው በወረዳም ላይ እንዳልኩ ስነ የሴቶች ህጻናት እሷንም እንደዛው ለአካባቢ ሰዎች ጎረቤቶቼ እግዚአብሔር እናንተን ክፉ ምንም ነገር አያሳየኝ፣ እንደዚሁ አብረን እንቆይ። እኔ አካባቢ ላይ ምላላችሁ ለበደልኳችሁ እውነት ንስሐ መግባትም ስለምፈልግ በቃ ከዚህ በኋላ ንስሐ ገባሁኝ። ለራሴ ይቅር በሉኝ ከልባችሁ ላስቀየምኳችሁም ለበደልኳችሁም ብዙ ነገር ላደረግኳችሁ ለገሮ ቤቶቼ ይቅር በሉኝ እላለሁ። በእግዚአብሔር ስም ይህን ማጸናችኋለሁ። በጣም ነው የማመሰግነው። እጅግ በጣም ሚኪዬ ይህን ይመስላል ወንድሜ።
መልካም እኛም በጣም እናመሰግናለን ቤቲ በቀጣይ ዳግም በቅርብ ጊዜ ውስጥ እንደምንገናኝ ከጤናሽ ጋር በተያያዘ ተስፋ እናደርጋለን ከዛው እጪ ዮሃ ሚዲያ ቤተሰቦቻችን ቀደም ሲል እንዳልኩት ከቤቲ እናት ጋር የተፈጠረውን ጉዳይ በስምምነትና በይቅርታ በእርቅ ለመፈጸም የተቻለን እናደርጋለን የኮልፌ ወጣቶች አብረውናሉ ጎረቤቶች አብረውናሉ ከነሱ ጋር ሆነን በጋራ እርቅ ለመፈጸም እንጥራለን ከቤቲ የክምና ውጤት ጋር ተያይዞ በቀጣይ ስንመጣ ከእርቁ ጋር እንደምንመጣ ተስፋ እናደርጋለን ፈጣሪ የወደደውን ያድርግልን ሞገሱን ይስጠን ነው የምንለው ክብራትና ክብራን ተመልካቾቻችን በዮሐሶ መራሃ ግብራችን ላይ ለምናደርሰው ባለ ታሪኮች በሙሉ ቀድማችሁ በመድረስ የድጋፍ እጆቻችሁን በመዘርጋት ከጎናችን ያላችሁ እናንተ ተመልካቾቻችን ናችሁ ዛሬም ለቤተልሔም የክምና ወጪዋን የምንሸፍንበትን ይህንን ገንዘብ ካላችሁበት አንድም ሁለትም ብላችሁ ሞልታችሁልናል በመስለሞላችሁልን ስላደረጋችሁልን እግዚአብሔር ህይወታችሁ ላይ የጎደለውን ነገር ይሙላላችሁ እንላለን ፈጣሪ ከመልካም ቦታ ያጉላችሁ ባወጣችሁት ልክ በሰጣችሁት ልክ አብዝቶ ይስጣችሁ ፈጣሪ እናመሰግናለን አብሮነታችሁን ከኛ ጋር ስላደረጋችሁ እጅግ በጣም ደስ ብሎናል ዮሃ ሚዲያችን የተለያዩ ፕሮግራሞችን አሁንም ወደ እናንተ ማድረሳችንን እንቀጥላለን በተሰበ መሆን ረጅሙን ጉዞ አብረን ንጓዝ ጥሪያችን ነው ለዮሃ ሚዲያ ጥቆማ ሐሳብ አስተያየት ካላችሁ የስልክ ቁጥራችን ነው ስክሪን ላይ ያለ ደውሉልን የማህበራዊ ትስስር ገጾችም በምን እንደምንገኝ ስክሪኑ ላይ ያለ አገኙን ከፕሮግራም ክፍል ሰዎች ጋር ተገናኙ ጥቆማዎችን መልሰን ወደ እናንተ የምናደርስ ነው የሚሆነው ሚልኪያስ ጌታቸው ከፕሮግራሙ ጋር በሬ ቆይታ አድርጋለሁ ሁሌም እንደምለው ሁሉ ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን እንኳን ለአዲስ ዓመት በሰላም አደረሳችሁ 2013ን አሮጌ ብለን 2014ን አዲስ ብለን ልንቀበል ሽር ጉድ ይያልን ነው ዘመናችሁ እንዴት አለፈ አዲሱን ዘመን እንዴት ልትቀበሉ ታሰባችሁ ዮሃ ሚዲያ አዲሱን ዘመን በይቅርታ ተሻገሩ ሲል አዲስ ፕሮግራም ይዞላችሁ መጥቷል በፍቅር አጋሮቻችሁ የተከዳችሁ በስራ ባልደረቦቻችሁ የተበደላችሁ በወዳጅ ዘመድ በቤተሰብ የተከፋችሁ ነገር ግን ቂማችሁን ለመሻር ከሆዳችሁ ለማውጣት የፈለጋችሁ ይቅር ለማለት የታደላችሁ በዚህ ፕሮግራም ላይ በመመዝገብ ይቅርታን ተቸሩ ዘንድ ትጠየቃላችሁ ወዳጆቻችሁን ያስቀየማችሁ የፍቅር አጋሮቻችሁን የበደላችሁ ቤተሰብ ጓደኞቻችሁን ያስከፋችሁም በደላችሁ ረፍት ከነሳችሁ የአይምሮ ሰላም ወደምታገኙበት ወደ ይቅርታ ፕሮግራም ትመጡ ዘንድ ተጋብዛችኋል ስክሪኑ ላይ የዮሃ ሚዲያ የስልክ ቁጥር አለ በመደወል ከፕሮግራም ክፍል ሰዎች ጋር በመገናኘት እዚህ ፕሮግራም ላይ ተሳታፊ ይሁኑ ይቅርታ አዲስ ፕሮግራም በዮሃ ሚዲያ በአዲስ ዓመት ይጠብቁን Thank you.